በሀገራችን የትራንስፖርት አገልግሎት ረጅም ዓመታትን ያስቆጠረ ቢሆንም ዘርፉ የሚፈለገው ደረጃ ላይ እንዳልደረሰ ይነገራል። በእነዚህ ዓመታት ትራንስፖርቱ ሲያበረክት የነበረው ማኅበራዊና ኢኮኖሚያዊ አስተዋጽኦ ቀላል የሚባል አይደለም። ነገር ግን በተደጋጋሚ ጊዜ እየደረሰ ያለው የመንገድ ላይ የትራፊክ አደጋ በዘርፉ ቀዳሚ የሆነ ተግዳሮት እየሆነ መጥቷል። የተከበራችሁ የዝግጅታችን ተከታታዮች፣ ይህ የሁሉም ጉዳይ እየሆነ የመጣው የመንገድ ላይ ትራፊክ አደጋ እንደ ሀገርም ሆነ በከተማችን አዲስ አበባ ከጊዜ ወደ ጊዜ እየጨመረ የበርካቶች ስጋት በመሆን ላይ ይገኛል። ከዚህ ጋር በተያያዘም የሴፍቲ አሽከርካሪዎች ማሰልጠኛ ትምህርት ቤት ባለቤት በሆኑት በአቶ ደበበ ጤናው አደጋ ላይ ትኩረት አድርጎ የተዘጋጀ መጽሐፍ ተመርቋል። በዕለቱ በስፍራው ተገኝተን የተለያዩ ሀሳቦችን አንስተን በመንገድ ላይ የትራፊክ አደጋ ዙሪያ አንድ መሰናዶ አዘጋጅተናል። ቆይታችሁ አይለየን። በሀገራችን አፍሪካ በርካታ የተሽከርካሪ ቁጥር ካላቸው እንደ ደቡብ አፍሪካ፣ ግብጽና ኬንያ የመሳሰሉ አገራት በመብለጥ በሀገራችን ኢትዮጵያ ከ935 ሺህ በማይበልጥ የተሽከርካሪ ቁጥር እየደረሰ ያለው ከፍተኛ አደጋ ጉዳዩን አሳሳቢ አድርገዋል። ማህበራዊ ቀውሱን ነው የምናየው። ማህበራዊ ቀውሱ ደግሞ ከሰው ህይወት መጥፋት፣ ከአካል ጉዳትና ከንብረት መውደም ነው የሚታየውና ጥናታዊ ጽሁፉ ላይ እንደቀረበው መጽሐፉ ላይም እንደታየው በየአመቱ ከ4000 እስከ 5000 የሚሆኑ ዜጎቻችን እያለፉበት ነው የሚገኘውና መንግስት በተደጋጋሚ ጊዜ ብዙ ስራዎችን ይሰራል። አዋጆች ይወጣሉ፣ አዋጆች ይቀያየራሉ። አሁንም ጠብ የሚል ለውጥ እየመጣ አይደለም። ማለት ሞቱን ማስቀረት አልተቻለም። ኢትዮጵያ በ2009 በጀት አመት ወደ 4500 ሰዎች ያህል ህይወታቸውን ያጡ ሲሆን አዲስ አበባም ቢሆን ወደ 400 አካባቢ 400 ምናምን የነበሩ 2009 ላይ አሁን ወደ 500 በላይ ሰዎች ህይወታቸውን አጥተዋል። ስለዚህ በቁጥር የአደጋው መጠን መጨመሩ ነው። ይሄን ያህል ሰዎች በየአመቱ እያጣን ነው። በተለይ በአዲስ አበባ አቀፍ ደረጃ በቀን ከአንድ ሰው በላይ የሞተ ነው በትራፊክ አደጋ ምክንያት። በሰብአዊ ሂደትም በስነ ልቦናም በአካላዊ በህይወትም ላይ የሚደርሰው ጉዳት ከባድ ነው። ስለዚህ አጠቃላይ የሰው ልጅ በተሽከርካሪ ለመጠቀም የተፈጠረለትን እድል ያህል እየተቸገርም ያለበት ዘርፍ ስለሆነ ያንን ለማስተካከል ከሚሰራው ስራ አንጻር አሳሳቢ ደረጃ ነው ማለት ይቻላል። እኔ በጣም ያሳዝነኛል። መኪና አደጋ ሰው እንትን አደረገ ሲባል እንደዚህ ሆነ ሲባል በጣም ነው የሚያሳዝነኝ። በጣም ነው አንጀቴ የሚቃጠለው። ምክንያቱም በእኛ ጊዜ የነበረ የመኪና አደጋ በወር አንድ ጊዜ ሰው ሞተ ነው የምንሰማው። አሁን ግን በየቀኑ እየጨመረ ነው። ይህ የመንገድ ላይ ትራፊክ አደጋ ነዋሪዎችን እያሳሰበ ይገኛል። በርካቶች ላይ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት እንዲደርስ ምክንያት እየሆነ እንደ ሀገርም ጥፋቱ የከፋ ነው። ባሳለፍነው አመት ብቻ 2010 ላይ 5118 ሰዎችን በመንገድ ትራፊክ አደጋ ምክንያት አጥተናቸዋል። እነዚህ ወገኖች በጀርባቸው እጅግ በጣም በርካታ ቤተሰቦች ያሏቸው ናቸው። እነዚህ ወገኖች በጀርባቸው እጅግ በጣም በርካታ የሆኑ እቅዶች ያሏቸው ናቸው። እቅዶቻቸውን የሚተገብሩ ናቸው። ለነገ ሀገር ተስፋ መሆን የሚችሉ ሰዎች ናቸው። ሆኖም ግን የነሱ ሞት በቤተሰብ ላይ ብቻ ሳይሆን በሀገር ላይ የሚያመጣው ደግሞ አሉታዊ ተጽዕኖ ቀላል አይደለም። በሌላ በኩል ወደ 15000 ደግሞ የሚጠጋ ቀላልና ከባድ የአካል ጉዳት ደርሷል። እነዚህ ሰዎች ደግሞ እንደገና ደግሞ ብናየው የአልጋ ቁራኛ ነው የሚሆኑት። የቤተሰብ ላይ ሸክም ነው የሚሆኑት። የሚያወጣ የሚያገባ የሚንከባከብ ቤተሰብ ነው የሚሆነው። ይሰሩ የነበሩ ሰዎች እንግዲህ እጃቸው ይታጠፋል ማለት ነው። ስለዚህ ችግሩ በሕክምና ተቋም ላይ የምንበለው ቤትም አካባቢ ላይ የሚያመጣው ቀላል ነገር አይደለምና እጅግ በጣም ከፍተኛ ቀውስ የሚያስከትል ነው። በአጠቃላይ ግን የመንገድ ትራፊክ እንቅስቃሴ አደጋው አሁንም ቢሆን ከፍ እያለ ወጣቶች ነው የሚያልቁበት። እንደምታየው ጽሁፉ ላይ እንደሚቀርበው በተለያየ እድሜ ክልል ያሉ ግለሰቦች ነው የሚያልቁበት። የንብረት ውድመትም ቢሆን በዚህ በጣም እያደገ ባለ ኢኮኖሚ ላይ እንደዚህ ያለ ክስረት ሲያጋጥም ደግሞ ራሱን የቻለ በሀገራዊ ጥቅል ምርትና አጠቃላይ በሀገራዊ ኢኮኖሚ ላይ የሚያሳድረው ተጽዕኖ ከፍ ያለ ነው።
ማንኛውም የመንገር ተጠቃሚ ከቤቱ ሲወጣ አደጋ ደርሳለው አሊያም ይደርስብኛል ብሎ አቅዶ አይንቀሳቀስም። አደጋ በክፉ አጋጣሚ ድንገት የሚደርስ ገጠመኝ ነው። ነገር ግን በዚህ ሁኔታ የሚያጋጥም ቢሆንም የተለያዩ ምክንያቶች እንደ መንሴ ይቀመጣሉ። በተለይ የመንገር ተጠቃሚው የትራፊክ ህግን ያለማክበር ችግር በዋናነት ይጠቀሳል። ህግን ሳይሆን ህግ አክባሪውን መፍራትም በስፋት አለ። እንደውም በአንድ ወቅት የሚባል ነገር ምንድነው? አንድ አሽከርካሪ የትራፊክ መብራትን ይጥሳል። ሲጥስ ትራፊክ ከፊት ነበርና ያቆማል። እንዴት የትራፊክ መብራት ጥሰህ ትሄዳለህ? አላየኸውም ወይ ብሎ ሲጠይቀው ምንድነው ያለው? አይ መብራቱን ሳይቻለው አንተን ግን አላየኸውም ነበር። ያ ማለት ምን ያህል እንግዲህ ትኩረታችን ከህግ ይልቅ ሌላ ነገር ላይ እየሄደ እንዳለ የሚያሳይ ነው። በብዛትም የምናረገው ይሄንን ነው። እግረኞች ላይ ብዙ ጊዜ አንዳንድ ጊዜ የማየው ነገር አሁን ለምሳሌ ሜክሲኮ አደባባይ ላይ በሚቆምበት ጊዜ መብራት በሚበራበት ጊዜ እኔ ራሴ አትለፉ፣ ሰማያዊ በርቷል፣ ረጋ ብሉ፣ አልተማራችሁም እንዴ እላለሁ። እና ብዛት በብዙ ጊዜ የትራፊክ መብራት ህዝቡ አያውቀው። እኔ ይህንን ነው የማውቀው። ያው ቀስ ብሎ ስለሚመጣ አልፋለሁ ብሎ ነው የሚሮጠው። ይህን ብዙ ጊዜ ትኩረት አይደረግም። መብራት ሲቆም የትራፊክ ፖሊሶቹ ከሌሉ በስተቀር ጥሰው የሚሄዱ አሽከርካሪዎች አሉ። ምንም ጥርጥር የለውም። በአብዛኛው የሚያከብሩት የትራፊክ መብራቶችን ነው እንጂ እግረኛን አይደለም የሚያከብሩት፣ እንዳለመታደል ሆኖ። ምክንያቱም ብዙዎቹ ሪፖርት እኛም በዜናም በፕሮግራም የምንሰራቸው ለእግረኛ ቅድሚያ ባለመስጠት ናቸው የሚመዘገቡት አደጋዎች። እና ከዚህ አኳያ ሳየው በዛኛው በኩል መስተካከል ያሉባቸው ነገሮች በጣም ብዙ አሉ። ከእግረኛ ደግሞ ሳይ ደግሞ የእግረኛ ማቋረጫ መንገዶችን የማይጠቀሙ ግለሰቦችን ደግሞ ታስተውላለህ። ይሄ የመንገድ ትራፊክ አደጋን ግን ሁላችንም ማለት ነው ሁላችንም፣ ለምሳሌ በሰማይ ላይ የሚበሩ ወፎች ማአት ሆኖ ሲበሩ አይገጫጩም። ምክንያቱም ልክ እንደዛው የሰው ልጅ በምድር ላይ የሚንቀሳቀሱ መኪናዎች አሉ፣ የተለያዩ እንስሳዎች አሉ፣ ሰዎች አሉ። ሁላችንም ግን ህግን አክብረን ብንሄድ አንገጫጭም። መኪናው በተፈቀደለት በመኪናው መንገድ መሄድ አለበት፣ እግረኛውም በእግረኛ መንገድ መጓዝ አለበት። ይህንን ደግሞ ህብረተሰቡ ከፍት በየጊዜው አዌርነሱን ሊሰጠው ይገባል ማለት ነው። ለትራፊክ ህግ ያለመከበር ምክንያቱ ይኸው የመንገድ ተጠቃሚው የስነ ባህሪ ጉድለት እንደሆነ ይነገራል። ይህም በተለያዩ አጋጣሚዎች የሚስተዋል ችግር ነው። የባህሪ ችግር የምንለው ነገር አላግባብ መቅደም የባህሪ ችግር ውጤት ነው። ህግ መጣስ ብቻ ሳይሆን የሚያስከትለውን ጉዳት እያወቀ ከጉዳቱ ለመታቀም የሚያስችለን ትክክለኛ አመለካከት፣ አስተሳሰብ ውስጥ አለመገኘት ማለት ነው። ምክንያቱም አንድ ድርጊት የአመለካከትና የአስተሳሰብ ውጤት ነው። ትልቁ ነገር ግን ስነ ምግባር ችግሩ የሚታየው በትልቁ አሽከርካሪው ላይ ነው። ያ ማለት እግረኞችና ሌላው ማህበረሰብ አይመለከተውም ግን ማለት አይደለም። እኔም ሆንኩኝ አንተ ስለ አሽከርካሪ ህግ፣ ስለ መንገድ አጠቃቀም ምናልባት ልናቅ የምንችለው መንጃ ፍቃድ ልናወጣ ስንሄድ ነው። ከዛ ውጭ ምንም አይነት እውቀቱ የለንም፣ በትምህርት ቤት ስለማይሰጥ ማለት ነው። ስለዚህ በእኛ ማህበረሰብ ውስጥ ደግሞ ከሌላው ማህበረሰብ በተለየ ሹፌሩ ይህን ስልጠና አግኝቷል። ስለዚህ ይህንን ያገኘውን ስልጠና ተግባራዊ ከማድረግ አኳያ የሚታዩ የስነ ምግባር ግድፈቶች ለማይፈለግ ተጠያቂነትና ላልተፈለገ ደግሞ አደጋ እየዳረገን የሚገኘው ማለት ነው። ሁሉም ነገር ከራስ ይጀምራል። የትኛውም ግለሰብ በሚንቀሳቀስበት ወቅት የራሱን ጥንቃቄ ማድረግና ለሌሎችም አርአያ መሆን ይገባዋል። በዚህ ዙሪያ ያነጋገርናቸውም አደጋውን ለመከላከል የሚያደርጉትን ጥረት ለተሞክሮ ገልጸውልናል። ዓለም አቀፍ ምልክቶችንም ሆነ የእግረኛ መንገዶችን በመጠቀም በኩል በግሌ የተሻልኩ ነኝ ብዬ ነው የማስበው። ምናልባት ይሄ ከግል ሕይወት ጋር የሚያያዝም ነገር ስለሆነ ሰው በዚህ ደረጃ ካልተንቀሳቀሰ ለሰለሞን ሕይወት መጥፋት ሌላ ሰው ተጠያቂ አይደለም የሚሆነው። አይሚን እኔ ራሴ እያወቅኩ ማልንቀሳቀስ ከሆነ በአካል ጉዳትም በንብረትም ምናልባት ተሽከርካሪ ለሚያደርስብኝ ጉዳት ተሽከርካሪ ወይ አሽከርካሪው ሊጠየቅ ይችል ይሆናል። ነገር ግን እኔ ዓለም አቀፍ ምልክቶችን የእግረኛ ማቋረጫ መንገዶችን እና ደግሞ የመንገድ ትራፊክ እንቅስቃሴ ተጠቅሜ ማልንቀሳቀስ ከሆነ የመጀመሪያው የጉዳቱ ሰለባ መሆኑ እኔ ስለሆንኩኝ እኔ በሚገባ ነው ይህን ነገር ማደርግ ብዬ ነው የማስበው። እኔ በ1971 ዓመተ ምህረት የሁለተኛ መንጃ ፍቃድ አወጣሁ። ከዛ በኋላ በአመት ተከታትዬ በ1978 ዓ ም አምስተኛ መንጃ ፍቃድ አለ። 20 ዓመት አዲስ አበባ ላይ ታክስ ሰርቻለሁ። ታክስ በምሰራበት ጊዜ አንድ ቀንም አደጋ አጋጥሞኝ አያውቅም። የተለየ ጥንቃቄ የማደርገው መጀመሪያ ከመታጠፌ በፊት ፍረቻ ብርቼ ነው የምታጠፈው። ወደምዞርበት አካባቢ ምን ያጋጥመኛል ብዬ መኪና ይመጣል ወይ በመታጠፊያ ላይ መኪና ይመጣም ብዬ ገምቼ ራሴ እየነዳው ነው። 20 ዓመት ሙሉ መኪና ስነዳ ተከስሼ አላውቅም።
በ2009 ዓመተ ምህረት ከደረሱ 38450 አደጋዎች መካከል ለአብነት እንኳን ብንመለከት መንጃ ፈቃድ ካወጡ 5 ዓመት ባልሞላቸው አሽከርካሪዎች 18652 አደጋ ተመዝግቧል። ከዚህ ጋር ተያይዞ ማሰልጠኛ ትምህርት ቤቶች አከባቢ በጥሩ ሁኔታ የሚሰሩ ቢኖሩም በአብዛኛው የሚስተዋለው ክፍተት ግን ለአደጋው መንስኤ እየሆነ መምጣቱ ይነገራል። በዚህ በኩል የሚመለከተው አካልም ክትትል ሊያደርግ ይገባዋል። ማሰልጠኛ ተቋማት ህብረተሰብ ሲኖር ነው መስራት የሚችሉት። የሚማር ከሌለ አስተማሪ የለም። ህብረተሰብ እንዲኖር ከተፈለገ ደግሞ ደህንነቱን እንዲረጋግጥለት ያስፈልጋል። ሁሉም በየመንገዱ የምናስቀረው ከሆነ ነገ ወደኛ ትምህርት ቤት የሚመጣ የለም። ስለዚህ ያንን ኃላፊነት ለመወጣት በሚያስችል ቁመና ውስጥ መገኘት አለብን። ገንዘብ እየሰራን ማግኘት አለብን እንጂ ህጋዊ ባልሆነ መንገድ፣ ተገቢነት በሌለው መንገድ እየሰራን ሀብት መፈለግ ተገቢነት የለውም። ለችሎታ፣ ለእውቀት፣ ለክህሎት ሽግግር ያለመታከት መስራት አለብን። ስለዚህ በዚህ በኩል ብዙ ክፍተቶች አሉ። ይህንን ክፍተት መሙላት ይጠበቅብናል የሚል እምነት አለ። መንጃ ፍቃድ አሰጣጥ ነው። አሁንም ቢሆን እኔ የማምንበት መንጃ ፍቃድ አሰጣጥ ጉዳይ ነው። አዎ፣ የድሮ ጊዜ ምን መሰለህ፣ እኛ መንጃ ፍቃድ ስናወጣ በሁለት ዓመት አጥንተን ምን ብለን ልምድ አግኝተን ነው መንጃ ፍቃድ የሚሰጠን። አሁን ግን እንደማየው እንደሆነ ተሆነ ምንም እንጃ 11 ሺህ ብር ከከፈለ ምናምን ከከፈለ መንጃ ፍቃድ ሲይዝ ነው የምታየው። እንዴት እንደሚያወጣ ግን የማውቀው ነገር የለም። በመንጃ ፍቃዱ በድሮ በአሁኑ በሚለው ሳይሆን መሄደው እኔ በሰውየው በውስጥ ባለው ስብዕና ስነ ባህሪ ማለት ነው። በአሁኑ ተምረው በአሁኑ መንጃ ፍቃድ ተምረው ጥሩ ስብዕና ያላቸው ሰዎች አሉ፣ አደጋ የማያደርሱ ሰዎች አሉ። ካሪክለም አለ፣ የትምህርት ቤቱ የተቀመጠ ለበየደረጃው መንጃ ፍቃድ ማለት ነው። ከዛ ውጭ ግን ይሄ ሪፈር የሚያደርገው ህግ የሚያውቅ ሰው ህግ እንዲያውቅ አሽከርካሪዎች እዛ ውስጥ ተካተዋል። እንደዚህ አይነት ነገር በየትምህርት ቤቱ መስፋፋት መቻል አለበት። ከዛ ውጭ አስተማሪዎቹ የእውነት ለመናገር ነባራዊ ሁኔታዎችን መነሻ በማድረግ ማስተማር ያስፈልጋል። ወረቀት ላይ የተጻፈ ብቻ አይደለም። መንገድ ላይ ያሉትን የአሽከርካሪዎችን ስህተት እያንዳንዱ ፍንትው አድርጎ ለሚማሩ እጩ አሽከርካሪዎች ማስተማር ያስፈልጋል። ይህን ሲያደርጉ እዛ ጋር ያለውን ስህተት ያሉ እነሱም እየተማሩ ከሆነ በተለይ መንገድ ላይም ሲሄዱ ትክክል ያልሆነውን ነገር ያለው ትክክልና ትክክል ያልሆነውን ነገር ለይቶ በደንብ አድርጎ ማስተማር ይፈልጋል። ከዛ ውጭ ሀቀኝነት ይፈልጋል። ፈተና ተኮር ብቻ መሆን የለበትም። አልፎ አልፎ ክፍተቶች ይታያሉ። እነዚህ ክፍተቶች በአንድ ሰው ላይ የሚደርሱ ነገሮች ደግሞ ሌላ አደጋን ያስከፍላሉ ማለት ነው እና እነዚህ ክፍተቶች አሉ። እነዚህን ክፍተቶች ከመድፈን አኳያ ከማሰልጠኛ ተቋማት ጋር በቅርብ የምንሰራቸው ስራዎች አሉ። አሁንም እየተሰሩ ያሉ ነገሮች የመደገፍ፣ የማብቃት፣ የመከታተል ነገሮች ክፍተቶቹ እንደተጠበቀ ሆነው ማለት ነው። ከዛ ያለፈውን ደግሞ በየክልሉ እርምጃ ደግሞ የመውሰድም ስራዎች ይሰራሉ ማለት ነው። እየተሰሩም ነው። በአቶ ደበበ ጤናው ተዘጋጅቶ የተመረቀው ይህ መጽሐፍ በዋናነት ከመንገድ ላይ ትራፊክ አደጋ ጋር በተያያዘ ዓለም አቀፋዊና ሀገራዊ መረጃዎችን የያዘ ሲሆን ይህም አደጋውን በመከላከሉ በኩል ያለው ፋይዳ ከፍተኛ እንደሆነ ተገልጿል። መጽሐፉ የተዘጋጀው አንደኛ የመንገድ ትራፊክ ደህንነትን፣ ሁለተኛ አደጋ መከላከልን፣ ሶስተኛ ስነ ምግባርና በተሟላ ስነ ምግባርና በመልካም ስነ ባህሪ የማሽከርከር ስልትን፣ ሌላው ህግና ስርዓት አክብሮ ለህግና ለስርዓት ተገዥ ሆኖ የማሽከርከር ብቃትን ለመገንባት በሚያስችል መልኩ የተዘጋጀ ነው። አደጋውን የሚያደርሱም ሆነ የሚደርስባቸው ተጎጂዎች በብዛት አምራች ኃይል የሆኑ ወጣቶች መሆናቸው እንደ ሀገር ያለው ጉዳት ከፍተኛ ነው። ለእነዚህ ሰለባዎች የሚሆን ግንዛቤ የመፍጠር ተግባር ማከናወን ያስፈልጋል። በዚህ በኩል በተለይ የሥነ ጽሑፍ፣ የኪነ ጥበብና የመገናኛ ብዙሃን ሚና መጠናከር ይኖርበታል። ምክንያቱም በዚህ ዙሪያ በዘርፉ የተሰሩ ስራዎች አነስተኛ ናቸውና። በሚዲያዎቻችን አሁንም ለውጥ የመጣው ሚዲያ ብዙ ስራዎችን ሰርቷል። ሆኖም ግን ጋፖች ደግሞ አሉ፣ ሚዲያዎቻችንም ላይ ማለት ነው። ኤቨንት ኦሪየንትድ መሆን፣ ሶሉሽን ኦሪየንትድ ሳይሆን ፕሮብለም ኦሪየንትድ መሆን ማለት ነው። ችግርን እንጂ መፍትሄን መሰረት አለማድረግ። የሆነ ትራፊክ አደጋ በርካታ ሰዎችን ከገደለ ያ ዜና ይሆናል። ከዚህ ያለፈ ነገር ግን ዲፕ ስቶሪ አይሰራለትም። ነገ ይህ አደጋ እንዳይደገም ህብረተሰቡን የማስገንዘብ ነገሩ ክፍተቶች ነን ያሉበት። ስለዚህ እነዚህን ደግሞ ከመድፈን ደግሞ አኳያ በሀገር አቀፍ ደረጃ የሚዲያ ፎረም ተቋቁሟል። ከእነሱ ጋር ደግሞ በርካታ ስራዎችን እየሰራ ነው። ለውጦቹም አሉ ማለት ነው። በተፈለገው መንገድ ተሰርቷል ብዬ አላስብም። የመገናኛ ብዙሀን የኤሌክትሮኒክስና የህትመት መገናኛ ብዙሀን አስተዋጽኦአቸው በጣም ሰፊ ነው፣ ሊናቅ አይገባም። ስራዎችም እየተሰሩ ነው ያሉ። እኛም ጋዜጠኞች ስለሆን በተደጋጋሚ ጊዜ በየቀኑ የምናነሳው ሀሳብ ነው። ነገር ግን ደግሞ ማህበር
ማህበረሰቡ ካለበት ንቃተ ህሊና አኳያ ሲታይ ምን ሰራቸው ስራዎች ገና ናቸው ማለት በሚያስደፍር ደረጃ ላይ ነው ያለነው። ስለዚህ ሙሉ በሙሉ ግንዛቤው አልተፈጠረም። ማህበረሰባችን በስነ ምግባር በስነ ባህሪ አጠቃላይ ግብረገብ የሚባሉ ነገሮችን አውቆ ራሱን ችሎ እስኪቆም ድረስ ማህበረሰባችን ግንዛቤው መሰራት አለበት። በቂ ነው ብዬ አላምንም። ምሳሌ ለማንሳት የኤችአይቪ ኤድስ ብቻ በቂ ነው። ኤችአይቪ ኤድስ ብዙ ህብረተሰብን ነው የጎዳው። ብዙ ሰው ከተጎዳ በኋላ ነው ለውጥ የመጣው። ለውጡ የመጣው ደግሞ የኪነ ጥበብ ሰዎች በሙያቸው ውስጥ አስገብቶ በርካታ ድራማ፣ ቲያትር፣ ዘፈን ስንት ነገር አስመስሎ ስለሰሩ ነው። የመንግስት መስሪያ ቤቶች በየመስሪያ ቤታቸው ኤችአይቪ ቢሮ ብሎ ቢሮ ከፍቷል። ግን እኛ ሀገር 1000 ተሽከርካሪ በመስሪያ ቤት ውስጥ የሚያንቀሳቅሰው ነው። የደህንነት ሴፍቲ ዩኒት የለውም። ሴፍቲ የሚባል ክፍል የለውም። ስልጠና የሚሰጥ የአደጋውን ምንነት የሚገልጽ የለም። ስለዚህ ይሄ እከሌ እከሌ የሚለው ነገር አይደለም። የትኛውም ዜጋ፣ የትኛውም ህብረተሰብ፣ የትኛውም መስሪያ ቤት ይመለከተዋል። በከተማችን አዲስ አበባ በአሰቃቂ ሁኔታ እየደረሰ ያለውን የትራፊክ አደጋ ለመከላከል በፖሊስ ኮሚሽናችን በርካታ የቁጥጥር ተግባራት እየተከናወነ ይገኛል። ከእነዚህ ከላይ ከተገለጹት ግንዛቤ የመፍጠር ተግባር በተጨማሪ አደጋውን አስተማማኝ በሆነ ሁኔታ መከላከል የሚቻለው መሰል የቁጥጥር ስራን በተጠናከረ መልኩ ማከናወን ሲቻል ነው። ፖሊስ የሚሰራው ትልቁ ነገር፣ እኛም የምንሰራው ትልቁ ነገር ቁጥጥሩ ላይ ነው። ቁጥጥሩ ዘመናዊ መሆን መቻል አለበት። ቁጥጥሩ አሽከርካሪ ተኮር ብቻ መሆን የለበትም፣ እግረኛውንም ተኮር መሆን መቻል አለበት። ከዛ ጎን ለጎን ለአደጋ ለመቀነስ የሚያስፈልጉ ግብአቶች፣ ለቁጥጥር የሚያስፈልጉ ግብአቶች፣ ዓለም የሚጠቀምባቸው ዘመናዊ ነገሮች ተግባራዊ መደረግ መቻል አለበት። የትራፊክ አደጋ መንስኤ ምንም ጥያቄ የሌለው የደንብ መተላለፍ ውጤት ነው። ደንብ ሲተላለፍ ነው ሰው አደጋን የሚያደርሰው። ቀይ መብራት ከጣሰ ነው እኮ አደጋ የሚያደርሰው። የተከለከለ ቦታ ከሆነ ነው አደጋ የሚያደርሰው። ከሮጠ ነው፣ ከፍጥነት በላይ ከነዳ ነው አደጋ የሚያደርሰው። ለእግረኛ ቅድሚያ ከከለከለ ነው አደጋ የሚያደርሰው። ስለዚህ እሱ ላይ ጭቆና ማድረግ ያስፈልጋል። እሱን ለማድረግ ደግሞ ፖሊስ በየቦታው መድቦ ስለማይቻል ከህብረተሰቡ የተወጣጣ ሰው፣ ህብረተሰቡን አገልግሎት እየሰጠ ታማኝ የሆኑ ሰዎች ስራ መስራት መቻል አለባቸው ከኛ ጋር ብዬ ነው የምለው። ውድ የዝግጅታችን ተከታታዮች ይህን ከ2005 ዓ.ም ጀምሮ በየዓመቱ 33.22 በመቶ እየጨመረ ዜጎች ላይ ከፍተኛ ጉዳት እያደረሰ የሚገኘውን የመንገድ ላይ ትራፊክ አደጋን መቀነስ የሚቻለው ሁሉም በጋራ መስራት ሲችል ብቻ እንደሆነ ይታመናል። ይህም የሁሉም ጉዳይ በመሆኑ ቀጣይነት ባለው መልኩ በሚመለከታቸው አካላት ሊተገበር ይገባል እያልን በሚተላለፉ መልእክቶች የዛሬውን ዝግጅታችንን በዚሁ አበቃን። ተሽከርካሪ ይዘው ለሚንቀሳቀሱ ሹፌሮች እግረኛን ባከበረ፣ ትላልቅ ሰዎችን ባከበረ፣ ነፍሰ ጡሮችን ባከበረ፣ አይነ ስውራንን ባከበረ፣ አጠቃላይ የማህበረሰባችን ህልውናና የመንገድ እንቅስቃሴ ባከበረ መንገድ ቢያሽከረክሩ፣ እግረኛ ደግሞ ዓለም አቀፍ መቋረጫ መንገዶችንና እንደዚሁም ዜብራ መንገዶችን ተጠቅመን ከምንም ሀሳብ ወጥተን ወደምንፈልግበት አካባቢ እንድንሄድ እንደዚህ ያሉ ጥንቃቄዎችን ልናደርግ ብንችል አይ ቲንክ አሁን እየደረሰ ያለውን የህይወትና የንብረት ውድመት እንዲሁም በአካል ጉዳት በተወሰነ ደረጃ እንቀንሰዋለን ብዬ ነው የማስበው። ለሁላችንም እንግዲህ መልካሙን ሁሉ ይግጠመን፣ ሁላችንም ይመለከተናል የሚል አስተሳሰብ በሁላችንም ሊኖር ይገባል። አሁን እኔ የአንድ አሽከርካሪ በመሆንበት መኪና ይዤ በሚሄድበት ታይም ላይ ኃላፊነት አለብኝ። ምክንያቱም መኪናው ከዚህ ተነስቶ ወደ ሆነ ቦታ ሲሄድ መኪናውን እኔ ጋይድ ማድረገው እኔ እስከሆንኩኝ ድረስ መኪናው ደግሞ በሚሄድበት ጊዜ ደግሞ አደጋ ማድረስ ስለሌለበት በቴክኒክ ፍሰቱ ስለሆነ ያለው አደጋ እንዳያደርስ መጠንቀቅ አለብኝ። ስለዚህ ይህንን አመለካከት ሁላችንም ልንይዘው ይገባል። የመንገድ ትራፊክ አደጋ የአንድ ሰው ጉዳይ አይደለም፣ የአንድ ተቋም አይደለም፣ ፖሊስ ወይ ትራንስፖርት አይደለም። አደጋው እየደረሰ ያለው ህብረተሰብ ውስጥ ነው፣ ተጎጂ እየሆነ ያለውም የህብረተሰቡ አካል ነው። ስለዚህ ለውጡ ላይም ደግሞ መፍትሄው ላይ ሁሉም ህብረተሰብ ባለድርሻ ነው ማለት ነው እና የበኩሉን አስተዋጽኦ ማበርከት የሚችል ከሆነ ለውጥ የማናይበት ምንም ምክንያት የለምና በጋራ ተገባብረንና ተረዳርተን ስራዎችን ለመስራት ጥረት እናደርግ በተሰማራንበት ቦታ ነው የምለው። እኔ አሁንም ቢሆን የመኪና አደጋ ቀላል ነገር የለ፣ የህይወት ነው የሚያልቀው። በየዕለቱ የሚደረገው የሰው ህይወት ማለቅ የመንጃ ፍቃድ አሰጣጡ እንዲሻሻልና ትምህርት እንዲሰጥ በየቦታው ነው የምለው። እግዚአብሔር አምላክ የሰጠን ነፍስ ራሱ እስኪወስደን ድረስ ተጠንቅቀን መኖር እንዳለብን፣ ለሌላውን ሰው መጠንቀቅ እንዳለብን። የቆረጥነው ነገር መልሰ መተካት አንችልም። የምንከፍለው ገንዘብ ነው። ገንዘብ ደግሞ ምናልባት ምግብ፣ ልብስ፣ ሸቀጥ ነው እንጂ የሚገዛው እግርን አይገዛም፣ አይንን አይገዛም፣ ጆሮን አይገዛም፣ ህይወትን አይገዛም። ይህን እናውቃለን። እያወቅን ግን አንጠቀምም። ስለዚህ እባካችሁ ሁላችንም
ለትክክለኛ ህይወት ለትክክለኛ አስተሳሰብ ለትክክለኛ ኑሮን ስልት የሚጠበቅብን ኃላፊነት መወጣት እንዳለብን ከራሴ ጀምሮ ማድረግ እንዳለብን ነው መግለጽ እንፈልጋ Akka